ሁለተኛው ባህሪያት ደግሞ ያለው ልዩነት ምንድነው? የፈውስ ፕሮግራም አዛጋጁ ነበር አለ ክርስቶስም ሐዋርያቱምና ፖስተር አይተናናቀም በዛ ዘመን የፈውስና ንጻይ መውጣት አገልግሎት ፕሮግራም ኮንፍራንስ ክርስቶስና የሚባል ነገር አለበረ በዚህ ዘመን ግን በተቃራ ነው አለና በዚህ ዘመን ለምን እንደሚዘጋጅ እናቃለን እነታው አይደለ ሙዚቃ ይኖራል ትላልቅ ስፒከሮች አሪፍ ሳውንድ ሲስተም ይኖራል ላይት ይኖራል ጋጋታ ይኖራል ወከባ ይኖራል ከዛም ደግሞ ያረጋ አንተን ያጣላል ማለት ነው በግርግር ውስጥ ማለት ነውና ይሄ በጣም ነው የሚያሳዝነው መጽሐፍ ቅዱስ ላይ የቱ ጋ ነው ክርስቶስ የፈውስ አገልግሎት ኮንፍራንስ አለ ኑ በዚህ ሰዓት ብሎ ይቀጠራቸው ሐዋርያቶቹ የቱ ጋ ነው የፈውስ ኮንፍራንስ የፈውስ ክሩሴድ አለ አንድም ቦታ አታገኝም ስለዚህ እንደ ሚኒስትሪ ሞዴል እንኳን ለነከተው የምንችል ምንም ነገር የለም ባይዘ የመጽሐፍ ቅዱስ ላይ አሁን ለምሳሌ መጽሐፍ ቅዱሳችንን እነ ጳውሎስ እንዴት ይሰብኩ እንደነበረ በማየት እነሱ ተምሳሌታችን ወይ ምሳሌያችን ስለሆኑ እንደነሱ መስበክ እንፈልጋለን አንድም ቦታ ግን እንደ አይነት ምሳሌ ጣሉልን ቦታ የለም የፈውስ ክሩሴድ የፈውስ ፕሮግራም አዘጋጁ ያለ የሚናገር አንድም ጥቅስ የለም ያ ማለት ለታመሙ ሰዎች መጸለይ ትክክል አይደለም ይያልን ሳይሆን እነዚህ ሰዎች እነዚህ ነገሮች የሚያርጉት የራሳቸው አጀንዳ ስላላቸው ነው ሰዎችን በአንድ ቦታ አምቀው ሙዚቃ ያስጨው ሰውን ስሜታዊ ያረጉ ሂፕኖታይዝ ያረጉ ማሲፕኖሲስ የሚባለው ማለት ነው የሌላቸውን ነገር ያላቸው ያስመሰሉ ምን ያረጉ ነው ሰዎችን ይያታለሉ ነው ከቶውኑ ግን እነ ጳውሎስ አንድም ቀን ለክርስቶስ የፈውስ ኮንፍራንስና ክሩሴድ ሲጠሩ አንድም ቦታ አጣሉ እዚህ ጋር አንዳድማጮቻችን ወይም ተመልካቾቻችን መረዳት ያለባቸው ነገር ያለ ይመስለኛል በራሱ ኮንፍራንስና ክሩሴድ የማዘጋጀት ችግር የለውም ምክንያቱም ኮሌክተር በፊትኛ ማዘጋጀት ነበር የፈውስ ሳይሆን የሪፎርሜሽን ኮንፍራንስ አዘጋጀት ነበርና በራሱ ችግር የለውም ነገር ግን ምንድነው ችግሩ አላማቸው እናቃለን ነው ሰው እስቲ ሙዚቃ አይኖር አሪፍ ሳውንድ ሲስተም አይኖር ላይት አይኖር ጀስቲን ፒተርስ እንደሚለው ላይቱን ካጠፋ ሙሉ ነገር ይጠፋ ይላልላ ግርግር ሳይኖር ለምሮ ማይፈውሱት ሰው ለማጣለል አላማ ስላላቸው ነው ያን ሁሉ የሚያዘጋጁትና በዛ ዘመን ግን በሐዋርያቶቹና በክርስቶስ ዘመን እንደዚህ አይነት ማጣለልም አልነበረም ማጭበርበርም አልነበረም ከቶም ነው